United States President Barack Obama, Ethiopia mengis balasultanat naka Africa habrat mariyoch gar lemawayet be hamle wer wede Ethiopia yamarallu. Be mitane habt gununyunet ye demokrasi taqwamat gimbatana ye dehnenet tibibir zuriya ye United States mengis ka Africa gar yallon gununyunet lematanaker yallema mohonun ye White House bete mengis meglecha yasreddal. Be lela gon degmo ye sabawi mabt tamwagaj drijitoch taqwamiyoch na gazetenyoch wede mitasarubatna yemiwakkabubat ye demokrasi taqwamat ወደ ተዳከሙባት ኢትዮጵያ ፕሬዝዳንት ባራክ ኦባማ ማምራታቸውን ተችተዋል። እንደሚታወቀው ሰሞኑን ኢትዮጵያውያን ከተለያዩ የዩናይትድ ስቴትስ ግዛቶች ተሰባስበው አመታዊ የስፖርትና የባህል ዝግጅታቸውን በማክበር ላይ ናቸው። በዛሬው ዕለት በዋይት ሃውስ ቤተ መንግስት የተሰበሰቡት ኢትዮጵያውያን ቁጥራቸው ከወትሮ ጠርቀም ያለ በመቶዎች የተቆጠሩ ነበሩ። አረንጓዴ ቢጫ ቀይ ባንዲራቸውን ይዘው ፕሬዝዳንት ባራክ ኦባማ በተቃዋሚዎቹ አገላለጽ አምባገነን ተቃዋሚዎችንና ጋዜጠኞችን የሚያስረው የኢትዮጵያ መንግስት ጋር መወያየታቸውና ትብብር መፍጠራቸው ዩናይትድ ስቴትስ የተመሰረተችባቸውን መርሆች ይጥሳል ሲሉ ድምጻቸውን አሰምተዋል። Shame on you! Shame on you! Shame on you! በአጠቃላይ በኢትዮጵያ የተቃዋሚ ፓርቲዎች አባላትና ደጋፊዎቻቸው ላይ የሚደርሱባቸውን ወከባና ስራቶች እንዲሁም ግድያ በሀገሪቱ በጸረ ሽብር ህጉ ተከሰው የሚገኙ ጋዜጠኞችና የተቃዋሚ ፓርቲ አባላትና መሪዎች ጉዳይ የፍትህ ነጻነት መጥፋት ሌሎችም የዲሞክራሲና የመልካም አስተዳደር ጉዳዮች ያስቆጣናል የግንቦት 16ቱ የመቶ በመቶ የምርጫ ውጤት ጥቅስ አሳፋሪ ነው ሲሉ ድምጻቸውን ሊያሰሙ ወደ ዋይት ሃውስ ቤተ መንግስት የወጡት ሰልፈኞች ያስተጋቧቸው ሐሳቦች ነበሩ። ፕሬዝዳንቱ ይችን ሀገር በኦፊሻል መጎብኘታቸው ፈላጭ ቆራጭ ነው ያሉትን የኢትዮጵያውን አስተዳደር ዑቅና መስጠትና አሜሪካ የቆመችለትን ነጻነትና ሰብአዊነትን ማጣጣል ነው ብለዋል። የዩናይትድ ስቴትስ ፕሬዝዳንት ባራክ ኦባማ የጋዜጠኞችን መብት ተጥሳለች ታስራለች ወዳሏት ኢትዮጵያ የሚያደርጉትን ጉዞ ለመቃወም በዋይት ሃውስ የተሰባሰቡት ሰልፈኞች በዛሬው ዕለት የቪኦኤ ጋዜጠኛን ሲያዋክቡና የአካል ጥቃት ሲያደርሱ ታይተዋል። በጥቃቱ ወቅት በጋዜጠኛው አንገት ተንጠልጥሎ የነበረው የጋዜጠኛ መታወቂያ ካርድን መንጭቀው ጥለዋል። ሌሎችም ከጀርባው ሲረግጡ ተስተውለዋል። ሁኔታውን የዋሽንግተን ዲሲ ፖሊስ፣ የዲሲ የህዝብ መናፈሻ ፓርክ ፖሊስ፣ ሲክሬት ሰርቪስ አውቀውት የጠፋው መታወቂያ እየተፈለገ ይገኛል። በዩናይትድ ስቴትስ መዲና በዋይት ሃውስ ቤተ መንግስት ፊት ለፊት የደረሰውን ወከባና አካላዊ ጥቃት ለመከታተል በፌስቡክ ቪኦኤ አማሃሪክና በድረገጻችን voanews.com/amharic ቪዲዮን መመልከት ይቻላል። የዩናይትድ ስቴትስ ፕሬዝዳንት በአዲስ አበባ ጉዟቸው ከመያተኩሩባቸው የምጣኔ ሀብት የደህንነትና ሌሎች የመልካም አስተዳደር ጉዳዮች በተጨማሪ የዲሞክራሲና የሰብአዊ መብት ይዞታዎችን አስመልክቶ ከኢትዮጵያ መሪዎች ጋር እንደሚነጋገሩ የገለጹት በቅርቡ ከአሜሪካ ድምጽ ሬዲዮ ጋር የተነጋገሩት የቀድሞ የዩናይትድ ስቴትስ አምባሳደር በኢትዮጵያ አሁን ደግሞ የዓለም አቀፍ ግንኙነት መምህር ዴቪድ ሽን ናቸው። Well, I have no idea precisely what is going to be on the agenda, but I would assume that that part of the discussion will deal with በአጀንዳቸው ላይ የሰፈረው ምን እንደሆነ እንዲህ ነው ብዬ በእርግጠኝነት መናገር አልችልም። ይሁን እንጂ በውይይታቸው ውስጥ የኢትዮጵያን የዲሞክራሲ ሂደትና የሰብአዊ መብቶች ጉዳይ ሳያነሱ የሚቀሩ አይመስለኝም። ይህንን የሚያደርጉት በአደባባይ ነው ወይስ በሌላ መንገድ? ራሱን የቻለ ጉዳይ ነው። ብዙ ጊዜ እንዲህ አይነት ውይይቶች የሚካሄዱት በግል ነው። በአደባባይም በዛም አወሯቸውም። ምናልባት ይህንን ለህዝብ ለመንገር የጋዜጣዊ መግለጫ ወይም ሌሎች አጋጣሚዎችን ሊጠቀሙ ይችሉ ይሆናል። ዩናይትድ ስቴትስ ከኢትዮጵያ ጋር እንዳላት ሁሉ በጎ ግንኙነት ካላቸው አገሮች ጋር የምትከተለው ፖሊሲ እንዲህ አይነት ጉዳዮችን ከአደባባይ ይልቅ በግል ወይም በዝግ አንስቶ መወያየቱን ነው። የዛሬው ሰልፍ በዚህ መልኩ ተጠናቋል። ለአሜሪካ ድምጽ ሬዲዮ ሄኖክ ሰማግዘር ነኝ ከዋይት ሃውስ።